አታምሪ ብቻ አይነሽ ቡይ ናቸው በጣም ያምራሉ አታምሪ ቁመት ሽሎጋ ነው አረ ሙሪልም ያስነቃሉ አታምሪ የግድና የጅስታቶችሽ በስል የተሳሉ ይመስላሉ አታምሪ ከንፈርሽ ተወዳጅ ነው ሲታይ ጣፋጭ ይመስላሉ አታምሪ ዋው ፈገግታሽ ድንቅ ነው የተሰበረ ይጠግናሉ ያዘኑንም ያጽናናሉ ግን አታምሪ ከሩቅ ላየሽ ላላስተዋለሽ ቀርቡ ላልጎበኘሽ እንዲህ የሚላል አፋውጥቶ ምንድን ነው ቅጥነቷ ስጋ ለበስ ሉሲ ኧረ መልኳስ ቢሆን ጠይም ወይስ ጥቁር ብሎ ይወዛገበዋል ወይኔ ጸግሯ የኔ አይበልጣትም ብሎም ይሳለቃል ከሩቅ ላየሽ ላላስተዋለሽ ግን ከቅርብ ሆኖ ላየሽ ላናገርሽ ላስተዋለሽ የአይንሽን ቡኒነት የቁመትሽን ሞገስ የጣቶችሽን ውበት የክፍርሽን ድምቀት ሳቅሽን ገዳይነት ላፍታ ለሚታዘበው በዝምታም ለሚዋጠው ቃላትም ለሚያጥረው ድምፁም ለሚቆራረጠው አንቺ ማለት ለሱ ላፍታ ካወራሹ ድብቅ ሀሳቡን ካስለወጥሽው እሱም ቃላት የለው ብቻ ተገርሞ ተደንቆ በሀሳብ መበል ተዘፍቆ በዝምታ ይለፍ በስመ አብ ቆንጆ አበሻ ብሎ